ዌልካም በዛሬ ቪዲዮአችን እንግዲህ በእለት ተእለት እንግሊዝኛችን ላይ በጣም የሚጠቅሙን እንግሊዝኛችንን ደግሞ አድቫንስ ለማድረግና ቃላቶችን እንደ ልብ ለመጠቀም እንግሊዝኛ በምናወራበት ሰዓት የሚጠቅሙን አንዳንድ ቮካብሌሽን ለማየት እንሞክራለን። በዛሬም ደግሞ የሆነ አድ የምናደርጋቸው ምናልባት የማታውቁት ቃላቶች ሊኖሩ ስለሚችሉ እንግዲህ ቪዲዮን እንድትከታተሉ ተጋብዛችኋለሁ። የመጀመሪያው ታክትፉል ነው። ብዙ ጊዜ እነዚህ አድጀክቲቮች ያው ስምን ሰውን ስንገልጽ የምንጠቀማቸው ናቸው። if we say someone is tactful ዲፕሎማቲክ ነው ማለት ነው። ዲፕሎማቲክ ነው። ታክትፉል ቴክኒካል ነው ወይም ደግሞ ዘዴን ጥበብን የሚጠቀም ሰው ነው እንላለን። ታክትፉል ኢንዲስክሪት ካልን ግን not discreet ነው። lacking in discretion right እንትን የሌለው ሰው እንደማለት ነው። ሳክሬድ ሆሊ በጣም የተከበረ፣ ፕሮፋን ዊክድ and ሆሊ ተቃራኒው ነው። ፒየስ ደግሞ ሆሊ ወይም ቅዱስ ሰው እንደማለት ነው። ሌላው ፕሮፋውንድ ነው። ፕሮፋውንድ ማለት ኦኬ ፕሮፋውንድ very deep very serious እንደማለት ነው። እጅግ በጣም ጎበዝ፣ ወሳኝ፣ በጣም ሙሉ እና ሰፋ ያለ እውቀት ያለው እና ቁም ነገረኛ እንደማለት ነው። ኦኬ ፕሮፋውንድ ኖቶሪየስ ኢንፌመስ አስቸጋሪ፣ ናውቲ የሆነ እንዲሁም ደግሞ ብዙም የማይታወቅ በመጥፎ ነገር የሚታወቅ ሰው ኖቶሪየስ ልል እችላለሁ። ኦራይት ቪሺየስ ቫዮለንት ዲስትራክቲቭ እንደማለት ነው። ቫዮለንት በጣም ህግን የሚጥስ ወይም ደግሞ አሮጋንት የሆነ ዲስትራክቲቭ የሆነ አጥፊ እንደማለት ነው። መጥፎ ባህሪ ያለው ሰው እንደማለት ነው ባጭሩ። ዲስግሬስፉል ካን ሼምፉል ነው። ዲስግሬስፉል ግርማ ሞገስ የሌለው ወይም ደግሞ አስጠሊታም የሆነ ወይም ደግሞ መጥፎ ባህሪ ወይም መጥፎ ስብዕና የተላበሰ ሰው እንደማለት ነው። ዲስግሬስፉል ኦኬ። ኦልራይት ትራንሲየንት ሚንስ ቴምፖራሪ፣ ቴምፖራል ሞመንታሪ፣ ጊዜያዊ እንደማለት ነው። ሞመንታሪ ማለት ያው ሞመንት ከሚለው የተወሰደ ነው። አሁን እዚህ ጋር ጊዜያዊ እንደማለት ነው። ቴምፖራል ጊዜያዊ፣ ቴምፖራሪ እንደማለት ነው። ቴምፖራሪ ራይት። ስዌርቭ ቱ ስትሬይ ቱ ዋንደር right to hang downward which means droop okay swerve እዚህ ጋር አንድ ነገር በፍጥነት አቅጣጫ መቀየር ወይም ደግሞ ማዳለጥ ወይም ደግሞ ለመኪና አሁን ብዙ ጊዜ ስዌርቭ አድርገህ ስንል ከኖርማል ዳይሬክሽኑ ወጥቶ አክሲደንታሊ ወደ ሆነ ነገር ታጠፈ ወይም ተጋጨ ለማለት ነው። ስዌርቭ to stray to wander means በአደገኛ ሁኔታ እንትን ማድረግ ማለት ነው። ኦልራይት ኔክስት ለርች ነው። a sudden or unsteady movement ነው። a sudden or unsteady movement ለርች ይባላል። reprimand rebuke or reproach ነው። ስም ማጥፋት እንደማለት ነው። apprehend to anticipate መጠበቅ አንድ ነገር። imminent high not worthy distinguished በጣም የተከበረ ትልቅ የታወቀ እንደማለት ነው። ለሰው ኢሚኔንት ሊል ይችላል። exalt to honor to hold in high esteem ማክበር በቦታ መስጠት ነው። exalt right okay እንግዲህ exceptional not ordinary uncommon ብለን አሳልፈናል። tender soft expansion to expand or to augment መጨመር እንደማለት ነው። wrap up conclude let's wrap up it ካልኩኝ እስኪ ላጠቃለውና ለማለት ፈልግ ሲኒዌት ሰጀስት እንደማለት ነው። ሐሳብ መስጠት ማለት ነው። thank you very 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 much have a nice time we'll have another session